መከላከያ ሰራዊት አዲሱ የመንግስት ውሳኔን እናሳካዋለን ሲል ይፋ አድርጓል። ፊልድ ማርሻል ብርሃኑ ጁላ አገሪቱ ያነቃነቀውን ውሳኔ በተመለከተ ዘመም ቢል አሊያም ውጤቱ ያልተጠበቀ ነገር ቢመጣ ምን ሊደረግ እንደታቀደ ግልጽ አድርገዋል። ዝርዝር መረጃው እንመለስበታለን። ስለ አዲሱ ግዙፍና ቅንጡ ከተማ የተሰሙ አዳዲስ መረጃዎችም የዜናችን አካሎች ናቸው። በሐዋሳ የኢትዮጵያ አየር ማረፊያ የተፈጠረውን አደጋ የሰው ህይወት መጥፋቱ ተሰምቷል። ዝርዝሩን በዜናችን ትሰሙታላችሁ። ጥቁር ገበያን ለማጥፋት እየተደረገ ያለውን የመንግስትና ባንኮች የተቀናጀ ጥድፊያ የተመለከተ መረጃም የምትሰሙ ይሆናል። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን ነው ተጀመረ። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚ ጉዳያችን እናምራ። ስለ አዲሱ ግዙፍና ቅንጡ ከተማ የተሰሙ አዳዲስ መረጃዎችን እናስቀድም። የኢትዮጵያ አየር መንገድ በ6 ቢሊዮን ዶላር አዲስ የአየር ማረፊያ ከሚያስገነባበት ቦታ 2500 አባወራዎች እንደሚነሱ ዋና ስራ አስፈጻሚው አቶ መስፍን ጣሰው ተናግሯል። አየር መንገዱ ተነሺዎቹን በሚያሳርፍበት ምትክ ቦታ ላይ የመኖሪያ ቤትና ለነዋሪዎቹ የሚያስፈልጋቸው ፋሲሊቲዎች እንደሚገነቡላቸውም ገልጿል። አቶ መስፍን ይህን የገለጹት የኢትዮጵያ አየር መንገድ በቢሾፍቱ ከተማ አቅራቢያ አዲስ የሚያስገነባውን አየር ማረፊያ ንድፍ ለመስራት መቀመጫውን በዱባይ ካደረገ አማካሪ ኩባንያ ጋር ስምምነት በተፈራረሙበት ወቅት ነው። ስምምነቱን ትናንት በአዲስ አበባ ስካይላይት ሆቴል የተፈራረሙት የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍንና የዳአን ሃንዳስ ኩባንያ የኦፕሬሽን ዳይሬክተር ታሪቅ ናጂ አልቃኒ ናቸው። ዳር አልናሃድስ የተሰኘው ኩባንያ በአሁኑ ወቅት በኦሮሚያ ክልል በመገንባት ላይ የሚገኘውን የአሰላ የንፋስ ማውጫ ፕሮጀክት የማማከር ስራ በማከናወን ላይ የሚገኝም ነው። የንፋስ ኃይል ማመንጫ ፕሮጀክቱ ግንባታው ሲጠናቀቅ 100 ሜጋዋት ኃይል የማመንጨት አቅም ይኖረዋልም ነው የተባለው። ኩባንያው ዲዛይን ስራውን የሚያከናውንለትና በቢሾፍቱ ከተማ አቅራቢያ አቡሴራ በተባለ ቦታ የሚገነባው አዲስ አየር ማረፊያ 100 ሚሊዮን መንገደኞችን የማስተናገድ አቅም እንደሚኖረው አቶ መስፍን በትናንቱ የፊርማ ስነስርዓት ላይ አስታውቋል። የቦሌ አየር ማረፊያ በ64 ዓመታት በፊት የተገነባው የኢትዮጵያ አየር መንገድ ቦይንግ 720 አውሮፕላኖችን መግዛቱን ተከትሎ ነው። አሁን በስራ ላይ የሚገኘው የቦሌ ዓለም አቀፍ ኤርፖርት በአንድ ጊዜ ማስነሳትና ማሳረፍ የሚችለው አንድ አውሮፕላን ብቻ እንደሆነ የገለጹት አቶ መስፍን አዲስ የሚገነባው አየር ማረፊያ በአንጻሩ በአንድ ጊዜ 4 አውሮፕላኖችን ለማስነሳትና ለማሳረፍ የሚችሉ መደርደሪያዎች እንደሚኖሩ ገልጿል። በአመት 100 ሚሊዮን መንገደኞችን የማስተናገድ አቅም ያለው አዲሱ የአውሮፕላን ጣቢያ በቢሾፍቱ ከተማ እንደሚገነባም ተገልጿል። የአውሮፕላን ማረፊያ ወይም ኤርፖርት የሚገነባው በአመት 25 ሚሊዮን መንገደኞችን ብቻ ማስተናገድ ካለው ቦሌ ዓለም አቀፍ ኤርፖርትን ለመተካት እንደሆነ የተቋሙ ስራ አስፈጻሚ በስምምነቱ ወቅት ተናግሯል። ከኢትዮጵያ አየር መንገድ ጋር በተያያዘ በኢትዮጵያ ልምምድ ላይ የነበረ አውሮፕላን የአንድ ሰው ህይወት መጥፋቱ ተሰምቷል። የኢትዮጵያ ዩኒቨርሲቲ ባወጣው መግለጫ በተቋሙ ስር ያለው የሐዋሳ ቅርንጫፉ ሰልጣኞች በልምምድ ላይ ያሉ አደጋ እንዳጋጠማቸው ገልጿል። በመደበኛ የፓይለት ስልጠና ልምምድ ላይ የነበረ ቀላል የተማሪዎች መለማመጃ አውሮፕላን ወይም ዳይመንድ ኤ ፎርቴን አየር ላይ ሳለ ባጋጠመው የቴክኒክ ችግር ምክንያት አርሲ ነገሌ አካባቢ ለማረፍ ተገዷል ሲልም አክሏል። ዩኒቨርሲቲው በመግለጫው አክሎም ለተፈጠረው ክስተት ሁሉ ማዘኑን ገልጾ በሐዘኑ ለተጎዳችን ታዳጊና ቤተሰቦች መጽናናት እንመኛለን ብሏል። ዩኒቨርሲቲው ከኢትዮጵያን ባለፈ የውጭ ሀገር ሰልጣኞችን ተቀብሎ የሚያስተምር ሲሆን ለበርካታ የአፍሪካ ሀገራትም የአቪዬሽን ስልጠናዎችን በመስጠት ይታወቃል። ኢሳያስ በጓዳ በር ከአልሲሲ ጋር መስማማታቸው ተሰምቷል። ስምምነቱ በአፍሪካ ቀንድ ስጋትን በጋራ መከላከል የሚል ነውም ተብሏል። ግብጽና ኤርትራ በአፍሪካ ቀንድና በቀይ ባህር ላይ ስጋትን ለመዋጋትና የቀጠናውን ጸጥታና መረጋጋት ለመደገፍ የተስማሙ ሲሆን በተለያዩ ደረጃዎች ያለውን ቅንጅትና ምክክር ለመቀጠል ፍላጎት እንዳላቸውም ይፋ አድርጓል። በውይይቱ ወቅት ሲሲ ከኤርትራው አቻቸው ኢሳያስ አፈወርቂ የተላከላቸውን ደብዳቤ የተቀበሉ ሲሆን በሁለቱ ሀገራት የጋራ ጉዳዮች ላይ ምክክርና ቅንጅታዊ አሰራር ወደ ላቀ ደረጃ ለማድረስ ጥልቅ ፍላጎት እንዳላቸው የፕሬዚዳንቱ መግለጫ አስታውቋል። ይህ የኤርትራና ግብጽ ዝግ ስምምነት ኢትዮጵያ በሶማሌላንድ በጥር ወር 20 ኪሎ ሜትር የባህር ዳርቻ ለ50 ዓመታት በሊዝ ስምምነት ለመስጠት ከተስማማች በኋላ በአፍሪካ ቀንድ ውጥረት መንገሱን ተከትሎ የተደረገ ነው። የሞቃዲሾ መንግስት ይህን ስምምነት በማንኛውም ህጋዊ መንገድ እንደሚፈታው ገልጾ የሉዓላዊነቴ ግልጽ ጥሰት ሲል መግለጹም ይታወሳል። ባለፈው ወር የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ በግብጽና በሁለቱ የአፍሪካ ሀገራት መካከል የመጀመሪያ የቀጥታ በረራ በግብጽ አየር መንገድ ወደ ጅቡቲና ሞቃዲሾ በማድረግ ጉብኝት እንደጀመሩም የሚታወስ ነው።
የሸገር ታይምስ ነው የለቱ ዜናችን እንደቀጠለ ይገኛል። መከላከያ ሰራዊት አዲሱን የመንግስት ውሳኔ እናሳካዋለን ሲል ይፋ አድርጓል። ፊልድ ማርሻል ብርሃኑ ጁላ ሀገሪቱን ያነቃነቀ ውሳኔ በተመለከተ ዘመም ቢል አሊያም ውጤቱ ያልተጠበቀ ነገር ቢመጣ ምን ሊደረግ እንደታቀደም ግልጽ አድርጓል። መከላከያ ሰራዊት አዲሱን የመንግስት ውሳኔ እናሳካዋለን ያለበት እና ፊልድ ማርሻሉም ዘመም ቢል እና ያልተጠበቀ ውጤት ቢመጣ የታቀደውን የተናገሩበት ጉዳይ ነው። ይህንን በማስመልከት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የመከላከያ ሰራዊት ለማክሮ ኢኮኖሚ ማሻሻያ ትግበራ የሚጠበቅበትን ሁሉ እንደሚያበረክትም አስታውቋል። ሰራዊቱ እንደ ሀገር ሰላምና ጸጥታን ከማስከበር ጀምሮ ኮንትሮባንድን በመቆጣጠር የሚጠበቅበትን ሁሉ ያደርጋል በማለት ገልጸው እንደ ተቋም ለማክሮ ኢኮኖሚ ማሻሻያው ትግበራ በሙሉ አቅም እንደሚሰራም አስታውቋል። የሀገር እድገትና የህዝብ ጥቅም የሚረጋገጠው ሰላም ሲሰፍን፣ ህግና ስርዓት ሲከበር ነው ያሉት የገንዘብ ሚኒስትሩ ኢኮኖሚያዊ ማሻሻያውን ለመተግበር የጋራ ኃላፊነት የሚጠይቅ መሆኑን ገልጿል። በዚህም መከላከያ እንደ ተቋም የበኩሉን እንዲወጣም ጥሪ አቅርቧል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ የማክሮ ኢኮኖሚ ማሻሻያው በሙሉ አቅም መተግበር ከጀመረበት ጊዜ አንስቶ የሚያበረታታ ጅማሮ ላይ መሆናቸውንም በማሳያዎች አመላክቷል። ብዙዎች የገንዘብ ፖሊሲ ማሻሻያው የታሰበለትን ግብ ካልመታ አሊያም የሚፈጠረው የዋጋ ንረት፣ የኑሮ ውድነትና መሰል እክሎችን ለማስተካከል ከውጭ የሚገባው የዶላር አቅርቦት በሙስና ከተበላ የከተማ ነውጥ ሊከሰት ይችላል ሲሉ ተንትኗል። የአፓ ከሰሞኑ መግለጫው ይህንን ነገር እንደ ቀላል ያየው የብልጽግና መንግስት ምናልባት በብድር ያገኘው ዶላር ቤተ መንግስት ይሰራበት እንደሆነ በግልጽ ያስቀመጠው ነገር ባይኖርም ገንዘቡ ቁም ነገር ላይ ይውላል ብለን አንገምትም ብሎ ነበር። ህዝብ ምን ያመጣል በሚል ድፍረትና ንቀት የሚሄድ ከሆነ በአጭር ጊዜ ውስጥ የሚፈጠሩ ችግሮች ይኖራሉም ብሏል ፓርቲው። ኢትዮጵያ ከረሃብ ሰይፍ ይሻላል የሚሉ ብሂል አለ የሚለው የፓርቲው አመራሮች ህዝብ እየተራበ ዝም ብሎ የሚያይበት ሁኔታ የለም ሲሉም አስረድቷል። ለዚህም ይመስላል የመከላከያ ሰራዊት አመራሮች ለሚፈጠረው ነገር ሁሉ ዝግጁ ነን ሲሉ የጠቆሙት። ዜናችን ቀጥሏል። ጥቁር ገበያን እያጠፋ ያለው የባንኮችን ጥርፊያ እንመልከት። የኢትዮጵያ ልማት ባንክ በዛሬው ዕለት አንድ የአሜሪካ ዶላር በ108 ብር እየገዛ በ115 ብር እየሸጠ መሆኑን አስታውቋል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስራ ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ይገኛሉ። ኢትዮጵያ ገበያ መር የውጭ ምንዛሬ ስርዓትን ተግባራዊ ማድረጓንም ተከትሎ በርካታ ነጋዴዎች የገቢ የኑሮ ውድነት እንዲያሻቅብ ያደርጋሉ የሚል ስጋትም በሸማች ዘንድ ተፈጥሯል። ባንክም ቢሆን አንድ የአሜሪካ ዶላር ዛሬ በ104 ብር ከ12 ሳንቲም እየገዛ በ116 ብር ከ62 ሳንቲም እየሸጠ ይገኛል። በአቢሲኒያ ባንክ አንድ የአሜሪካ ዶላር በ103 ብር እየተገዛ በ115 ብር እየተሸጠ ይገኛል። በወጋገን ባንክ በ103 ብር እየተገዛ በ115 ብር እየተሸጠ ነው። በዳሽን ባንክም በ103 ተገዝቶ በ115 እየተሸጠ ነው። የኢትዮጵያ ንግድ ባንክ ከግል ባንኮች ዝቅ ያለ ውጭ ምንዛሬን አውጥቷል። ባንኩ በዛሬው ዕለት አንድ የአሜሪካ ዶላር በ101 ብር ከ80 ሳንቲም እየገዛ 111 ብር ከ98 ሳንቲም እየሸጠም ይገኛል። የዕለቱ ዜናችን እንደቀጠለ ይገኛል። መንግስት ነጋዴዎችን በይፋ ያስጠነቀቀበትን መግለጫ ዛሬ ሰጥቷል። የመንግስት ኮሚኒኬሽን አገልግሎት በማክሮ ኢኮኖሚ ማሻሻያ ምክንያት ምንም አይነት የዋጋ ጭማሪ ለማድረግ የሚያስችል ነባራዊ ሁኔታ የለም ሲል አስታውቋል። በሌላ በኩል የኢትዮጵያ ኢኮኖሚያዊ ውስጣዊና ውጫዊ ተግዳሮቶችን ተቋቁሞ ቀጣይነት ያለው እድገት በማስመዝገር አይበገሬነቱን ማስመስከሩንም እንዲሁ የኮሚኒኬሽን ሚኒስትሩ ለገሰ ቱሉ በሰጡት መግለጫ ተናግሯል። ከማይክሮ ኢኮኖሚ ማሻሻያው ጋር በተያያዙ ብዥታዎችን ለማጥራትም ጠቅላይ ሚኒስትሩን ጨምሮ በተለያዩ ምሁራን ማብራሪያ መሰጠቱንም አንስተዋል። አሁን ላይ ባለው ነባራዊ ሁኔታ በማክሮ ኢኮኖሚ ማሻሻያ ምክንያት ምንም አይነት የዋጋ ጭማሪ ለማድረግ የሚያስችል ነባራዊ ሁኔታ እንደሌለ አጽንኦት ሰጥቷል። በሌላ በኩል ኢትዮጵያ ከነሐሴ 29 እስከ ጳጉሜ 1 ቀን 2016 ዓ.ም የመጀመሪያውን አፍሪካ ከተሞች ፎረም እንደምታስተናግድ እና በርካታ ሁነቶች እንደሚካሄዱም ተናግሯል። ሚኒስትሩ የመክፈቻ ዝግጅቱን በአድዋ መታሰቢያ ሙዚየም እንደሚካሄድ ነው የተናገሩት። ፎረሙ ስኬታማ እንዲሆን በምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ የሚመራ ብሔራዊ ኮሚቴ ተቋቁሞ ሲሰራ መቆየቱንም ተናግሯል። ይህ ስብሰባ እና ሲምፖዚየምም ኢትዮጵያ በአፍሪካ ያላትን ስመጥር ስም ለማስጠበቅ ይረዳታል ነው ያሉት ሚኒስትሩ። ዜናችን አበቃ። ውድ አድማጭ ተመልካቾቻችን በያላችሁበት ሰናይ ጊዜ ይሆንላችሁ። ሸገር ታይምስን ሼር፣ ላይክ እና ሰብስክራይብ በማድረግ ወዳጅነታችሁን አጠንክሩ ብለናል። ሰላም።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።